እንተናስተልኝ ተመርካቾቼ በዛሬው ቪዲዮዬ በቤታችን በቀላሉ እንዴት ቆንጆ የሆነ የልደት ኬክ እንደምንሰራ የሚያሳይ ቪዲዮ ነው። እስከ መጨረሻው አብራችሁኝ ሆኑ። ቪዲዮውን አይታችሁ ከወደዳችሁልኝ ላይክ፣ ኮሜንት እና ሼር ማድረግ አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ኬኩን ለመስራት የተጠቀምኩ 3 ኩባያ ኦል ፐርፐስ ዱቄት፣ 1 ኩባያ ስኳር፣ 3 እንቁላል፣ ግማሽ ኩባያ ዘይት፣ 1 ኩባያ ውሃ፣ በውሃ ፋንታ ወተት መጠቀም እንችላለን፣ 1 የሾርባ ማንኪያ ቤኪንግ ፓውደር እና 1 የሻይ ማንኪያ ቫኒላ ለቴስት ናቸው። በማቀላቀልበት እቃ ውስጥ 1 ኩባያ ስኳሩን አስገብቻለሁ። ስኳሩ ላይ 3 እንቁላል አስገባለሁ። ዘይቱን አስገባለሁ። ቫኒላውን እና ውሃውን አስገባና አዋህዳቸዋለሁ በደንብ እስኪቀላቀሉልኝ ድረስ። በደንብ አረፋ እስኪወጣ ድረስ ነው ያዋሃድኩት። ዱቄቱን አስገባለሁ። አንድ የሾርባ ማንኪያ ቤኪንግ ፓውደር አደርግና አቦካቸዋለሁ። ዱቄቱን መንፋት አለብን። ዱቄቱን በምንነፋበት ሰዓት ኬኩ ፍርፍር ያለና ልስልስ ብሎ እስፖንጅ ነው የሚሆነው። ስለዚህ ደጋግመን 2-3ቴም ብንነፋው ጥሩ ነው ማለት ነው። ሊጡን አዋህጄ ወይም አብክቼ ጨርሻለሁ። ባዘጋጀሁት ሊጥ 2 ኬክ ነው መጋግረው። የምጋግርበት እቃ 6 ኢንች ነው። ኬኩ ከእቃው ጋር እንዳይጣበቅ በዘይት ስፕሬይ ዙሪያውን ቀባና ካዘጋጀሁት ሊጥ ግማሹን አደርጋለሁ። ኦቨንን ለ10 ደቂቃ ሙቀዋለሁ። የኬኩ ሊጥ አስገባና 350 ፋራናይት አድርጌ ለ25 ደቂቃ አበስለዋለሁ። ኬኩ በ25 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል። ሁለተኛውንም ኬክ ተመሳሳይ አድርጌ አብስየዋለሁ። ኬኮቹን በደንብ አቀዝቅዤ ዲኮር አደርጋቸዋለሁ። ኬኩ እስኪቀዘቅዝልኝ ድረስ የኬኩን ክሬም አዘጋጃለሁ። በማቀላቀልበት እቃ ውስጥ 6 ኩባያ ጨው የሌለው ቅቤና 2 ኩባያ ጨው የሌለው የአትክልት ቅቤ አድርጌያለሁ። ወደ ክሬምነት እስኪቀየሩልኝ ድረስ አዋህዳቸዋለሁ። ሁለት የሾርባ ማንኪያ ቫኒላ አድርጋለሁ። 3 የሾርባ ማንኪያ ሄቪ ክሬም አደርጋለሁ። በሄቪ ክሬም ፋንታ ወተት ማስገባት እንችላለን። ሁለት ፓውንድ ደቃቁን ስኳር አስገባና አዋህዳቸዋለሁ። ስኳሩ እንዳይበተንብኝ ዙሪያውን በላስቲክ ሸፍነዋለሁ። ክሬሙ ይሄን ይመስላል። በመጨረሻ ቆንጆ ሆኖ ተቀላቅሎና ተዋህዶ የሚያምር ክሬም ነው ነው። ኬኮቹ ቅዝቅዝ ብለውልኛል። ዲኮር ወደ ማድረጉ ሄዳለሁ። ኬኩ እንዳይሸራተትብኝ ካርቶኑ ላይ ከኬኩ ክሬም ትንሽ አደርግና ኬኩን አስቀምጣለሁ። ከላይ ከኬኩ መሃል ለመሃል የሚሆነውን ማለት ነው
ክሬም አደርግና አስተካክለዋለሁ። ሁለተኛውንም ኬክ ባፉ ገልብጬ አስቀምጥና እዙሪያውን ክሬም ያደረኩ አስተካክላቸዋለሁ። ኬኩን በክሬም ሸፍኝ አስተካክየዋለሁ። ለሁለት ሰዓት ፍሪጅ ውስጥ እንዲቀዘቅዝልኝ አስቀምጣለሁ። ከሁለት ሰዓት በላይም ቢሆን ማስቀመጥ እንችላለን። ክሬሙ ቅዝቅዝ ብሎ ከኬኩ ጋር እንዲጣበቅልን ስለሆነ እናስቀባው ፍሪጅ ውስጥ ከዛም በላይ ማስቀመጥ እንችላለን። ከክሬሙ ግማሹን ቀንሼ አዘጋጅቻለሁ። ቀይ ምግብ ከለር አድርግና አዋህዳቸዋለሁ። ክሬሙ ትንሽ ከለሩ ደመቅ እንዲል ከፈለጋችሁ ተጨማሪ የምግብ ከለር አድርጋችሁ ደመቅ ያለ ሮዝ እንዲሆን ማድረግ ትችላላችሁ። ክሬሙ የሚያምር ከለር ነው። ዲኮር ለማድረግ እንዲመቸኝ በዚህ መልኩ አዘጋጅቻለሁ። ኬኩን ከፍሪጅ አውጥቻለሁ። ቅዝቅዝ ብሎና በደንብ ተያይዞ ተጣብቋል። ኬኩን ሙሉ ለሙሉ የጽጌረዳ ቅርጽ እየሰጠው ዲኮር አድርጓለሁ።
ኬኩ በመጨረሻ ይሄን ይመስላል ለሚያምርን ይሆነው ከላይ ስፕሪንክል አደርግበታለሁ ጨሊም ይመስል ስፕሪንክል ነው ያዘጋጀሁት እሱን አልፎ አልፎ አደርግበታለሁ ለተጨማሪ ከላይ ማክሮን አድርጌበታለሁ ማክሮን እንዴት እንደሚሰራ የሚያሳየውን ቪዲዮ ሊንኩን የዲስክሪፕሽን ቦክስ ላይ አስቀምጣላችኋለሁ ይሄን ይመስላል ለልደት ያዘጋጀሁት ምርጥ የልደት ኬክ አሰራር አገስቶ ከመመገብ በዚህ ዘመን አቤታችን በራሳችን ሰርተን እንድንመገበው ጥሩ ነው ሰርታችሁ ሞክሩት ልዩ ነው በጣም ነው የምትወዱት አስተያየት ያቄካላችሁ መቀበላለሁ አመሰግናለሁ እንደናሁን